በፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት መካከል ካለፈው ሳምንት መጀመሪያ አንስቶ በደቡብ አፍሪካ ፕሪቶሪያ እየተካሄደ የሚገኘው የሰላም ንግግር መቀጠሉ ተሰምቷል። ንግግሩ ትላንት እሁድ እንደሚጠናቀቅ ተጠብቆ የነበረ ቢሆንም ዛሬም ቀጥሎ መዋሉ ሲሰማ ለተጨማሪ ቀናት ሊቀጥል እንደሚችልም እየተነገረ ነው። ቢቢሲ ከምንጮቼ ያገኘሁት ብሎ በአማርኛው አገልግሎቱ እንደዘገበው ከሆነ እስከፊታችን ረቡዕ ድረስ ንግግሩ ሊቀጥል የሚችል ሲሆን፣ እስካሁን ባለው ሂደት ግን የሰላም ንግግሩ ተካፋዮች ምን ምን ጉዳዮች ላይ እንደተነጋገሩ እንዲሁም የደረሱበት ሂደትን የተመለከተ ምንም አይነት ይፋዊ መረጃ አልወጣም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሁለት ቀናት በፊት በምስራቅ ሸዋ ዞን ዱግዳና ቦራ ወረዳ ኩታገጠም ማሳን በጎበኙበት ወቅት ስለዚሁ የሰላም ጥረት ጠይቋቸው የነበረው የቻይናው የመረጃ ምንጭ ሲጂቲኤን የሰላም ንግግሩ ከየአቅጣጫው በርካታ ፍላጎቶችና ጣልቃ ገብነቶች ያሉበት መሆኑን መናገራቸውን ጠቅሶ ዘግቧል። ሲጂቲኤን በዚሁ ዘገባው ጠቅላይ ሚኒስትሩ የኢትዮጵያ መንግስት ለሰላም ያለውን ሙሉ ዝግጁነት እንደገለጹለትና በሽብርተኝነት የተፈረጀው ህወሓትም ለዚህ ጥረት አጋዥ ሆኖ የሚገኝ ከሆነ ሰላም ይረጋገጣል ሲሉ መግለጻቸውን ጨምሮ ዘገባው አሰራጭቷል። የአፍሪካ ወጣቶች ቀን ንቁ የወጣቶች ተሳትፎና ተካታችነት ለስብና ልማት በሚል መሪ ቃል በሀገራችን ለ16ኛ ጊዜ ሊከበር ስለመሆኑ ተነግሯል። ይህን ያሳወቀው የሴቶችና ማህበራዊ ጉዳይ ሚኒስቴር ክብረ በዓሉ ከጥቅምት 22 ቀን 2015 ዓ.ም ጀምሮ ባሉት 30 ቀናት እንደሚከናወን የገለጸ ሲሆን 76 ከመቶ የሚሆኑት ኢትዮጵያዊ ወጣቶች በማህበራዊ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ ያላቸውን ተሳትፎ ለማጠናከር ያለመ ነው ብሏል። አፍሪካም ሆነ ኢትዮጵያ ወጣቶች የሚበዙባቸው ሀገርና ሀገር እንደመሆናቸው በፖሊሲና ስትራቴጂዎች ውስጥ ወጣቱ ታሳቢ እንዲደረግ ብሎም ደግሞ ወጣቶች በአመራር ደረጃ በስፋት እንዲሳተፉ ግንዛቤ የሚፈጠርበት ወር ይሆናል ለምን የተባለው። ለአራት ሳምንታት በሚዘልቀው መርሃ ግብር በአርባ ምንጭ፣ በአሶሳ እንዲሁም በጋምቤላና በድሬዳዋ በተለያዩ ርዕሰ ጉዳዮች ሰፋፊ ንቅናቄዎች እንደሚደረጉም ተነግሯል። የወጣቶች ወሩ በጋምቢያ በተካሄደው የአፍሪካ ህብረት ስብሰባ የወጣቶች ቻርተር መጽደቁን ተከትሎ ከአውሮፓውያኑ 2006 ጀምሮ መከበር መጀመሩ ይታወቃል። የአቤል አበበ ዘገባ ነው። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ባለፉት 9 ወራት በሰሜን ኢትዮጵያ ለሚገኙ 1.2 ሚሊዮን የሀገር ውስጥ ተፈናቃዮች ድጋፍ ማድረጉን አስታውቋል። ከ4600 በላይ የሀገር ውስጥ ተፈናቃዮችንም ወደ መጡበት ቀዬ እንዲመለሱ ማድረጉን የገለጸው ኮሚሽኑ ከ94000 በላይ ለሚሆኑ ቤተሰቦች የእርዳታ እቃዎች ድጋፍ ስለማድረጉም ጠቁሟል። ከ36000 በላይ ለሚሆኑ ተፈናቃዮች የገንዘብ ድጋፍ እንዳደረገ የጠቀሰው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ወደ 83000 ለሚጠጉት ደግሞ በፀሐይ ብርሃን የሚሰራ አምፖል ድጋፍ ማድረጉን ነው በሪፖርቱ ላይ ያመለከተው። ከ9200 በላይ ለሚሆኑ የሀገር ውስጥ ተፈናቃዮች የአእምሮ ጤናና ስነ ልቦና ድጋፍ ተደርጎላቸዋል የተባለ ሲሆን 5600 ለሚሆኑ አጋር አካላትና የስራ ኃላፊዎች ጾታን መሰረት ያደረጉ ጥቃቶችን በተመለከተ ስልጠና ስለመሰጠቱና በ2022 በአፋር በአማራና ትግራይ ከ13 አጋር አካላት ጋር በመተባበር ድጋፍ ሲያደርግ መቆየቱን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ገልጿል። የነዳጅ አዳዮች ላቀረቡት የትርፍ ዳግ ማሻሻያ በጥናት ላይ ተመሰረተ ምላሽ እንደሚሰጥና በቅርብም ተግባራዊ እንደሚደረግ ተሰምቷል። የኢትዮጵያ ነዳጅ ማህበር ለኢቢኤስ አዲስ ነገር እንዳስታወቀው ለአመታት በሊትር 23 ሳንቲም ሆኖ የቆየው የነዳጅ አዳዮች ትርፍ ላይ ማሻሻያ እንዲደረግ ከአንድ አመት በፊት ጥያቄ ቀርቦ የነበረ ሲሆን ጥያቄውም የትርፍ ዳጉ ወደ 1 ብር ከ25 ሳንቲም ከፍ ይበል የሚል እንደነበር ሰምተናል። ባለስልጣን መስሪያ ቤቱ በቀረበለት ጥያቄ መሰረት ማሻሻያ ለማድረግ እየሰራ መሆኑና የነዳጅ አዳዮች ትርፍ ዝቅተኛ መሆኑን በመገንዘብ ሊሻሻል ይገባል ስለማለቱም ተሰምቷል። በቡና እሴት ሰንሰለት ለተሰማሩ ባለድርሻ አካላት ብድር ለማመቻቸት የሚያስችል ስምምነት መፈረሙ ተነገረ። ስምምነቱን ግብርና ሚኒስቴርና የተባበሩት መንግስታት ድርጅት ኢንዱስትሪ ልማት ድርጅት ዩኒዶ የተፈራረሙ ሲሆን በዚህ ወቅት ለቡና ላኪዎች፣ አቅራቢዎችና አምራቾች የፋይናንስ ውስንነት ዋነኛ ማነቆ መሆኑ የተነገረ ሲሆን በዛሬው ዕለት የተደረገው የቴክኒካልና የገንዘብ ትብብር ስምምነት ችግሩን እንደሚያቃልለው ተገልጿል። በተጨማሪም ትብብሩ በቡና ኢንቨስትመንት የተሰማሩ ባለድርሻ አካላትን በመለየት ድጋፍ ለማድረግ እንደሚያግዝና የቡናን መጠን ጥራትና ዋጋ ለማሳደግ በአነስተኛ ወለድ የብድር አቅርቦት ተደራሽ ለማድረግ ትልቅ ሚና እንደሚኖረውም ተነግሯል። ለፕሮጀክቱ የተመደበው የ10 ሚሊዮን ዩሮ ድጋፍ የተገኘው ከጣሊያን መንግስት መሆኑ በፊርማ ስነ ስርዓት ወቅት መገለጹን ከግብርና ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተናል። ከአየር ብክለት በመቀጠል ሁለተኛው ዓለም አቀፍ ቀውስ እንደሆነ የሚነገርለትን የሳይበር ጥቃት ለመቆጣጠር ሁሉም አካላት በተቀናጀ መልኩ ሊሰሩ ይገባል ተብሏል። ይህ የተባለው ደግሞ ከጥቅምት 1 ጀምሮ በመከበር ላይ ባለው 3ኛው ሀገር አቀፍ የሳይበር ደህንነት ወር ላይ ነው።
በመድረኩ ኢትዮጵያ በ2015 ሩብ ዓመት ከ1600 በላይ የሳይበር ጥቃት ማስተናገዷን እና ይህም ከዚህ ቀደሙ በበለጠ የህክምና የመከላከያ ሰራዊትና የአየር ትራንስፖርት እንዲሁም ደግሞ የፋይናንስ ተቋማት ላይ ትኩረት ያደረገ መሆኑም ተነግሯል። በሀገራችን በሞባይል ስልኮችና በሌሎች መሰል ተግባራት የሳይበር ማጭበርበር ሁኔታዎች መጨመራቸውን እንዲሁም ሐሰተኛ መረጃዎች በመበራከት ላይ ስለመሆኑም ተጠቁሟል። የነንም ለመቋቋም ይቻል ዘንድ ከመንግስት ጀምሮ ሁሉም አካላት በቅንጅትና በትኩረት ሊሰሩበት ይገባል ተብሏል።